ሰላም ጤና ይስጥልኝ እንደምናራችኋለሁ ተወደዳችሁ አድማጮቻችን ከማለዳው 1 ሰዓት ሆኗል ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ለታችን ተጀምሯል አዲስ ለታችን የመራሁን የሃያት ከማል በቴክኒኩ ስንታየው ለማ አብረናችሁ ቆይታ እናደርጋለን አብራችሁን ቆዩ ካንቲባ ዳንቻ ቤቤ ለ17ኛው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ተሳታፊዎች አቀባበል አደረጉ። ካንቲባ ዳንቻ ቤቤ ለ17ኛው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ተሳታፊዎች እንኳን ደህና መጣችሁ አቀባበል ማድረጋቸውን አስታውቀዋል። አዲስ አበባ በርካታ ዓለም አቀፍ ሁነቶችንና ኮንፈረንሶችን እንዲሁም ሲምፖዚየሞችን ለመታደም ከመላው ዓለም ለሚመጡ እንግዶቿ በኢትዮጵያዊ ባህል ተቀብላና አስተናግዳ እየሸኘች ያለች የአፍሪካውያን ኩራትና ድምቀት መሆን ይቻለች። ከተማ መሆኗንም በአቀባበል ስነ ስርዓቱ ላይ ገልጸዋል። የጉባኤው ዋና አጀንዳ የመላው ዓለም የኢንተርኔት አስተዳደር ጉዳይ የአዲስ አበባም ቀዳሚ አጀንዳ በመሆኑና በተለይም መዲናዋን ስማርት ሲቲ ለማድረግ በመናደርገው ጥረት ላይ ተጨማሪ አቅም ይፈጥርልናልም ብለዋል። ለጉባኤው ተሳታፊ እንግዶችም ከንቲባ አዳነች መልካም ቆይታ እንዲሆንላቸው ተመኝተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ 48ኛ መደበኛ ስብሰባ ለመሳተፍ ሱዳን ርዕሰ መዲና ካርቱም ገብተዋል። ምክትል ጠቅላይ ሚኒስትር ደመቀ ካርቱም ሲደርሱ የሱዳን መንግስት ከፍተኛ ባለስልጣናትና የኢጋድ የስራ ኃላፊዎች አቀባበል አድርገውላቸዋል። የሌሎች የኢጋድ አባል ሀገራት የውጭ ጉዳይ ሚኒስትሮችና የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ካርቱም ገብተዋል። የኢጋድ ስብሰባ በወቅታዊ የአፍሪካ ቀንድ ሰላም እና ጸጥታ በግጭትና በተፈጥሮ የደረሱ አደጋዎችና ሰብአዊ እርዳታ የምግብ ዋስትናና በሌሎችም ቀጠናዊና ዓለም አቀፋዊ ጉዳዮች በአጀንዳነት ቀርበው ውይይት ይካሄድባቸዋል ተብሎ ይጠበቃል። የኢጋድ ተቋማዊ ማሻሻያዎች የደረሰበት ሁኔታም በሪፖርት ቀርቦ ውይይት ይደረግበታል ተብሎ እንደሚጠበቅ የውጭ ጉዳይ ሚኒስቴር መረጃ ያመለክታል። ሙስናን ሁሉም የህብረተሰብ ክፍል ሊያወግዘው የሚገባ ጠያፍ ተግባር እንደሆነ ተገልጿል። ያሬድ እንዳሻው ዝርዝራለ። አፍሪካ ከሌሎች ሀገራት እኩል እንዳታድግና እንዳትሰለጥን ጉዋን ጎትቶ ያስቀራት ሙስና አሁንም መፍትሄ ታጣለት ደዌ ሆኖ ዜጎችን ያማረረና የለበለበ ይገኛል። ሙስና አሁን ላይ የዓለም ስጋት ቢሆንም አፍሪካ ውስጥ ግን እንደ ስጋት አለያም እንደ ችግር ሳይሆን የሚታየው እንደ ማሸብረቂያና የግል ፍላጎት ማሟያ ገቢ ተደርጎ ይወሰዳል። የሙስና ወንጀል ተራውን የሀገሪቱ ነዋሪ እንደ እሳት እየለበለበ ከሀገር የሚያስወጣና ለስደት የሚዳርግ ክፉ ደዌ ቢሆንም ለሀገሪቱ ሹማምንቶች ግን የተደላደለ አልጋ ሆኖላቸው እያጣጣሙት ይገኛሉ። በአፍሪካ ውስጥ ሙስና የሚበላን አካል ከማውገ ዚልክ የማይበላውንና ለስራው ታማኝ የሆነውን ማግለልና መተቸት እየተለመደ ነው። ስልጣንን ለግል ካዝና መሙያ እርስ በርስ የሚፋጁባት አህጉርን ብትሆን እቺው የኛ አህጉር አፍሪካ ናት። የአፍሪካ ሹማምንቶች ወደ መንበረ ስልጣን ሲመጡ በመልካም አስተዳደር ጦት ችግር ለስደት ለረሃብና ለእርዛት የሚዳረገውን ህዝብ ዝቅ ብሎ ከማድመጥ ይልቅ የራሳቸውንና የቤተሰቦቻቸውን ኪስ ማደለብ የሚቀናቸው ራስ ወዳዶች መሆናቸው አያከራክርም። አገራችን ኢትዮጵያን ብትሆን ይህንኑ መርህ ተከትላ በመሄዷ ዜጎቿ በመልካም አስተዳደር ችግር የተማረሩባትና ተስፋ የቆረጡባት ምድር ከሆነች ቆይታለች። ኢትዮጵያ ውስጥ ስራ ለመጀመርም ሆነ ጉዳይ ለማስፈጸም ሰው አለያም ደግሞ ገንዘብ ሊኖር ግድ ይላል። ያ ካልሆነ ግን ተማረክ አለያም ተሰላይተክ ትተዋለክ። ጠቅላይ ሚኒስትር አብይ አህመድ በባለፈው የፓርላማ ውሏቸው ሌብነት እንደ መብት እየተወሰደ
የወሰደ ነው ሲሉ የጉዳዩን አሳሳቢነት መግለጣቸው አይዘነጋም። ወለብነት ታም አታካሽ ነገር ሆኗል። በተለይ የገጠመን ሀገራዊ ፈተና የገጠመን ሀገራዊ ችግር እንደ እድል የወሰዱ ሰዎች ቀይ መስመር ያልነው ለብነት ቀይ ምንጣፍ አርገውታል። ቀይ ምንጣፍ አርገው በነጻነት ሚሽራሽሩበት ሰዎች የተፈጠሩ ሄደዋል። አዲስ አበባ ውስጥ ኢትዮጵያ ውስጥ ፋይል በግሩ አይሄድም የሚለው ቋንቋ ኮመን ቋንቋ ነው። ፋይል በእጅ ብቻ ነው የሚሄደው በግሩ አይሄድም። ለብነት ለመምዱ ብቻ ሳይሆን እንደ መብት መወሰዱ አደገኛ ነገር። እንደ ማህበረሰብ ግን ለብነት እየተለማመድ ነው በየሁሉም ተቋማት። ይሄን ነገር መፍቴ ካላበጀን እድገታችን ይጎዳል የሚለው ማሰብ ተቃሚ ነው። ሳይሰሩ የሚበሉ ነበር ድሮ። አሁን ሳይሰሩ የሚበሉ አይደለም የሚሰራ የሚበሉ። የሚሰራውን ሰው መርጠው ይበላል ሰው እንዳይሰራ። እነሱ ተቀምጦ መጠቀማቸው ብቻ ሳይሆን እየሰራ የሚንቀሳቀስን ሰው በተለያየ መንገድ ጠላልፈው ይጥላል። የአዲስ አበባ ገቢዎች ቢሮም ሙስናን መታገል በተግባር በሚል መሪ ቃል ለ18ኛ ጊዜ የጸረ ሙስናን ቀን አክብሮ ውሏል። የቢሮ ኃላፊ አቶ ሙሉጌታ ተፈራ ቀኑን አስመልክተው ለመገናኛ ብዙሃን በሰጡት ማብራሪያ የገቢዎች ቢሮ በተለያዩ ምክንያቶች ለሙስና ተጋላጭ ከሆኑ ተቋማት ውስጥ አንዱ መሆኑን አውስተዋል። በዚህም በወንጀል ስራ ላይ የተሰማሩ አካላት ላይ ቢሮው እርምጃ መውሰዱን ገልጠው የአዲስ አበባ ገቢዎች ቢሮ ሌብነት እንዳይኖር የሚያስችል ስርዓት እየገነባ መሆኑንም አስረድተዋል። እንደ ቢሮ ሙስናን በሚመለከት እንደተገለጸው ተቋማችን አንዱ ሙስና ተጋላጭ የሆነ ተቋም በመሆኑ ምክንያት አስቀድሞ ይህንን ስራ ሊሰራ ወይም ደግሞ ሊከታተል የሚችል የስራ ክፍል ተደራጅቷል። ብዙ ኬዞች አሉ እርምጃ የወሰንባቸው። ቅድም ለማንሳት ሞክር ያለውኝ ንቅናቄውን እኛ አምና ነው የጀመርነው። አምና በተቋም ደረጃ የወሰድን ያለናቸው እርምጃዎች ካሉት ችግሮች አኳያ በቂ ነው ብለን የምንወስደው አይደለም። ለዛም ነው አሁንም ይህንን ንቅናቄ እናደርግ ብለን ስንል የተለያዩ አካላት ከተሳተ ሚዲያውም ጭምር እዚህ ውስጥ የራሱ ሚና አለ። የፍትህ አካላት፣ የዲሞክራሲ ተቋማት፣ እነዚህ ሁሉ ኢንቮልቭመንታቸው ከኛ ጋር መጠናከር ከቻለ አሁን ከምንወስደው እርምጃ በተጨማሪ እርምጃውን ማስፋት እንችላለን ብለን ነው የምናስበው። ትልቁ ነገር ሌቦች በዝተው ሌቦች ላይ እርምጃ እየወሰዱ መሄድ ሳይሆን መፍትሄው ሌቦች እንዳይኖሩ የሚያስችል ስርዓት መዘርጋት ነው። ለሱ የሚሆን ትልቁ መፍትሄ ነው ብለን የምንወስደው ዘመናዊ ቴክኖሎጂዎችን መጠቀም ማስፋት። አሁን እንደጀመር ነው ኢቲታክስን ተግባራዊ ማድረግ ጀምረናል። ቴሌብርን ተግባራዊ ማድረግ ጀምረናል። ይሄ ለደረጃ ሀመርሃ ግብር ከፋዮች በጣም ፈንክሽናል ነው። ቀጥለን ደግሞ የደረጃ ሀለተኋና የደረጃ ሌ ግብር ከፋዮች ወደዚህ ዘመናዊ ቴክኖሎጂ የሚገቡበትን ፕላትፎርም መፍጠር ከቻለን አብዛኛውን ችግር መሻገር እንችላለን ማለት ነው። ካልሆነ አገልግሎቶቹ ዘመናዊ ካልሆኑ ሌባ እያሳደድን ነው የምንውለው የምናድረው ማለት ያ እንዳይሆን ለሌብነት ለብልሹ አሰራር የማይዳርጉ አሰራሮችን በመዘርጋት በቀጣይ ጊዜ እንደተባለውም ችግር የፈጠሩት ላይ ደግሞ እርምጃ መውሰድ ይገባል የሚል ሀሳብ ነው ያለ። ይህ ጸያፍ ተግባር ቢሮ ከሚሰጣቸው አገልግሎቶች ውስጥ ጎልቶ የሚታየው በኦዲት አገልግሎት ላይ መሆኑንም አቶ ሙሉጌታ ለመገናኛ ብዙሃን በሰጡት ማብራሪያ አመላክተዋል። ግብር ከፋዮቻችን የት እና ምን አገልግሎት ከማን ማግኘት እንዳለባቸው በግልጽ ካላወቁ ለብዙ ሰዎች ለብዙ ችግሮች ሊዳረጉ የሚችሉበት ሁኔታ በመረዳት የዜጎች ቻርተርን በማዘጋጀት በሁሉም ቅርንጫፍ ጽህፈት ቤቶች እንዲዳረስ በማድረግ ግብር ከፋዮች ከእኛ ተቋም ምን አይነት አገልግሎት ያገኛሉ፣ የት ያንን አገልግሎት ያገኛሉ፣ ያንን አገልግሎት ማግኘት ካልቻሉስ የት ነው ቅሬታ ማቅረብ የሚችሉትን ነገሮች ሁሉ ሊያውቁ የሚያስችላቸውን ሰነድ አዘጋጅተን ለሁሉም ክፍሎች በትነናል። እንደ ቢሮ በተደጋጋሚ በግምገማችን ያረጋገጥ ነው በተለይ እንደ ተቋም ተጋላጭነታችን እንደተጠበቀ ሆኖ ካሉት ከምንሰጣቸው አገልግሎቶች ጎልቶ የሚታየው ችግር ከኦዲት አገልግሎት ጋር ተያይዞ የሚስተዋሉ ናቸው። እንደሚታወቀው በኦዲት አገልግሎት ውስጥ በስፋት የሚያልፉት ግብር ከፋዮች የደረጃ ሀለተኋና የደረጃ ላይ ግብር ከፋዮች ናቸው። እነዚህ ግብር ከፋዮች ግብሮቻቸውን የሚያሳውቁት የሳም መዝገብ ይዘው በሳም መዝገቦቻቸው አማካኝነት በጣም ሰፋፊና ትላልቅ በመሆኑ ምክንያት በየአመቱ እና በየወቅቱ ኦዲት እየተደረገ ይሄዳል። ከዚህ ጋር ተያይዞ በአንድ በኩል የእኛ ኦዲተሮች የአቅም ውስንነት፣ በሌላ በኩል ደግሞ አንዳንድ ባለሙያዎች ጋር ደግሞ የሚስተዋል የስነ ምግባር ችግር ጋር ተያይዞ ከኦዲት ውሳኔዎቻችን ጋር የሚስተዋሉ የስነ ምግባር ወይም ደግሞ የሙስና ችግሮች በተጨባጭ አግኝተን እርምጃዎችንም ወስደን የዘንድሮውን ትተን አምና እስከ 200 የሚደርሱ ባለሙያዎች ላይ እርምጃዎች መውሰድ ችለናል። እነዚህ እርምጃዎች አንዳንዶቹ ከስራ እንዲሰናበቱ ተደርጓል። ገሚሶቹ ከባድ ማስጠንቀቂያ እንዲሰጣቸው ተደርጓል። ሌሎቹ የቃል ማስጠንቀቂያ ተሰጥቷቸው ወደ ስራ የተመለሱም ጭምር አሉ ማለት ነው። በአዲስ አበባ ገቢዎች ቢሮ የስነ ምግባር ዳይሬክተር የሆኑት አቶ ቀናው ታከለ በበኩላቸው ከኦዲት አገልግሎት በተጨማሪ በህግ ማስከበርና በገቢ ሂሳብ ላይ የሙስና ተግባር በስፋት እንደሚስተዋል ከጣቢያችን ጋር በነበራቸው ቆይታ አውስተውናል። አሁን ይሄ አንዱ እንደዚህ ያለ ችግር ያሉትን ለይተናል። አንዱ የለየነው ህግ ማስከበር ዘርፍ ላይ ነው። ህግ ማስከበር ዘርፍ ላይ ቁጥጥር ላይ ኢንቴሊጀንስ ላይ ኢንቨስቲጌሽን አካባቢ
ላይ ሌላው ኦዲት ላይ ነው ኦዲት ላይ ሌላ ደግሞ ሲስተም ላይ ተመስርቶ ደግሞ ገቢ ሂሳብ ላይ እነዚህ መሰረት አድርገን ነው ሞር የበለጠ ገንዘቡን እንቅስቃሴ በሚደረጉበት ኦዲት የሚደረጉበት የሥራ ክፍሎች ላይ ነው አብዛኛ ችግር ያለ እነዚህ ስትረስ ቦንድሊ ለይተናል በለየነው መሰረት ደግሞ ያሰራር ጥናት ዘርግተናል ያሰራር ጥናትን መነሻ አድርገን ደግሞ የተገኙ ግኝቶችን መሰረት አድርገን ደግሞ እርምጃ ወስደናል ስለዚህ እኛ የንቅናቄ መድረኩን የጀመርነው ዘንድሮ ሳይሆን በባለፈው አመት ነው በባለፈው አመት የነበረውን ዘንድሮ ሁለተኛ አመታችን ደግሞ ያስቀጠልነን ያለነው በዚህ አመትም ወደ 7.4 ሚሊዮን ብር አድነናል በዚህ አራት ወር ውስጥ ማለት ነው ስለዚህ ተጠያቂ ማድረገናል በዚህ አራት ወር ውስጥ እጅ ተፈንጅ ወደ 3 ተይዘዋል እጅ ተፈንጅ ያዝናቸው 3 አሉ የተሰናበቱ ደግሞ አንድ አለ በከባድ ከአላፊነት ከምን ገና በስራ ሂደት ላይ በውሳኔ ገና ያልተሰጣቸው ደግሞ ወደ 36 ምናምን የሚሆኑ አካባቢዎች ደግሞ አሉ በቢሮ ውስጥ የሚሰሩ ሰራተኞች በሙስና ወንጀል እንዳይሳተፉ ቢሮው የግንዛቤ ማስጨበጫ ስራ ሲሰራ መቆየቱን የገለጡት አቶ ቀናው ነገር ግን ይህን ወደ ጎን ተተው በወንጀል የተሳተፉ አካላት ላይ በወንጀል ድርጊት ላይ የተሳተፉ አካላት ላይ ቢሮው እርምጃ መውሰዱንም ጨምረው ነግረውናል ቢሮ የሚሰበስበው ገንዘብ ነው ገንዘብ ሲሰበስብ ትክክለኛ መርህን ተከትሎ አሰራርን ተከትሎ የሚሄዱ ሰራተኞች እንዳሉት ሁሉ በችግር ውስጥ ደግሞ የሚተበተቡ ግለሰቦች ደግሞ እንዳሉ ግልጽ ነው ይሄን መሰረት አድርገን ራዎች አንዱ የግልጸኝነት ስራ መስራት ነው በሰራተኛው ይሄ የግንዛቤ ስርጸት ስራዎች በሰፊ በተቋማችን በባለፈው አመት የንቅናቄ ስራ ሰርተናል ከንቅናቄ ባሻገርም በየጊዜው ሙያተኞችን ያስተሳሰብ ለውጥ እንዲያመጡ የሰራናቸው ስራ በአንድ በኩል ውጤት አምጥቷል በሁለተኛ ደረጃ ደግሞ ግብር ከፋዮች እስከታይ ድረስ ወርዶ በስነ መግባር ንቅናቄ መድረክ ላይ ያሳተፈ በጥሩ ስነ መግባር ላይ መሰረት ተደርጎ ግብር ከፋዩ አገልግሎቱን እንዲያገኝ እነሱም የራሳቸውን ድርሻ እንዲወጡ በማድረግ በኩል የተሰሩ ስራዎች ናቸው እንግዲህ መሰረት አድርገን ንቅናቄን መሰረት አድርገን ስንሄድ ጠንካራ ሰራተኞች የምንላቸውን ሰዎች ለይተን ሸልመን ችግር ያለባቸውን ደግሞ ተጠያቂ አድርገናል በባለፈው አመት ከዚህ አኳያ ወደ 13 ሰራተኞች ከተቋሙ እንዲሰናበቱ ተደርጓል በስነ መግባር ችግር ያለባቸው እጅ ተፈንጅም በተለያዩ መረጃን መሰረት አድርገንም ያዝናቸው 13 ሰራተኞች ከተቋሙ እንዲሸኙ ተደርገዋል በከባድ ቅጣት ላይ ደግሞ ከኃላፊነት በማውረድ በገንዘብ ቅጣት እንዲቀጡ በማድረግ ደረጃቸውን ዝቅ በማድረግ 55 ሰራተኞች በዚህ መንገድ ደግሞ እርምጃ ወስደናል ቀለል ያሉ ደግሞ አስተማሪ ሆኖ እርምጃዎች ደግሞ ወደ 68 ሰራ አጠቃላይ 123 ሰራተኞች እርምጃ ተወስዷል በባለፈው አመት ኃይሎች ሊበላ የነበረ ገንዘብ ደ 221 ሚሊዮን ገንዘብ አድነናል አቶ ሙሉጌታ በበኩላቸው ከቢሮ ሰራተኞች በተጨማሪ የአገልግሎቱ ተጠቃሚዎችም በዚህ ወንጀል ላይ በስፋት እንደሚሳተፉ ተናግረዋል በሌላ በኩል ደግሞ የኛ ግብር ባለሙያዎች ብቻ ሳይሆን ደግሞ በግብር ከፋዮች አካባቢም ደግሞ የሚስተዋሉ ችግሮች አሉ ከዚህም አንፃር እነዚህን ታሳቢ አድርገን አምና ብቻ ወደ 885 በሚደርሱ ግብር ከፋዮች ላይ በየደረጃው እርምጃዎችን ወስደናል አንዳንዶቹ ያለደረሰኝ በመሸጣቸው ምክንያት ተጠያቂ የሆኑበት በሌላ በኩል ደግሞ ለባለሙያዎቻችን ያልተገባ ጥቅም ሰጥተው አገልግሎቱን ለማግኘት የሞከሩትንም በመለየት በየደረጃው እርምጃዎችን ወስደናል በአጠቃላይ እንግዲህ እነዚህ የምንወስዳቸው እርምጃዎች ከየገጠሙን ካሉ ችግሮች አኳያ በቂ ናቸው ብለን የምንወስዳቸው አይደለም ለዚህም ነው ዛሬ የምናደርገው ንቅናቄ ከዚህ በኋላ ለምንወስዳቸው እርምጃዎች የእርምጃ መጠኑንም ማስፋት መቻል አለብን በሌላ በኩል ደግሞ ባለሙያዎቻችን ከዚህ ችግር መታቀብ እንዲችሉ የነሱም ግንዛቤ መጨመር አለበት ክህሎታቸው መጨመር አለበት እንደዚሁም የግብር ከፋዮችም ግንዛቤ በስፋት በማሳደግ ከዚህ አኳያ የሚስተዋለውን ችግር እንደ ተቋም መቅረፍ መቻል አለብን ቢያንስ የሙስና ችግር ወይም የብልሹ አሰራር ችግር መሰረታዊ ችግር የማይሆንበት ደረጃ ላይ በማድረስ በቀጣይ ጊዜ አሁን የጀመርነውን የገበያ አፈጻጸማችንን በላቀ ደረጃ ማሳካት መቻል አለብን ነው የአዲስ አበባ ገቢዎች ቢሮ የጸረ ሙስናን ቀን ሙስናን መታገል በተግባር በሚል መሪ ቃል ለ18ኛ ጊዜ ያከበረ ሲሆን ከተለያዩ ባለድርሻ አካላት ጋርም ሙስናን መቀነስ በሚቻልበት ጉዳዮች ላይ ምክክር አድርጓል በጅቡቲ ከኢንተርኔት መቋረጥ ጋር ተያይዞ የኢትዮሳት ቻናሎች ስርጭት ተቋርጧል። በጅቡቲ ከኢንተርኔት መቋረጥ ጋር ተያይዞ የኢትዮሳት ቻናሎች ስርጭት መቋረጡን SES ኢትዮጵያ አስታውቋል። የኢንተርኔት መቋረጡ ሁሉንም አገልግሎቶች አስተጓጉሏል ያሉት የተቋሙ የምስራቅ አፍሪካ ስራ አስኪያጅ ወይዘሮ መነን አገኘው ችግሩን ለመፍታት እየተሰራ ነው ብለዋል። እስካሁን ባለው ሂደትም አንዳንድ አገልግሎቶችን መመለስ ተችሏል ያሉት ኃላፊዋ ሁሉንም አገልግሎቶች ወደነበሩበት ለመመለስ ጥረት እየተደረገ መሆኑን አሳውቀዋል።
የህዝብ ተወካዮች ምክር ቤት ለመከላከያ ሰራዊት ከ37 ሚሊዮን ብር በላይ ድጋፍ አደረገ። የኢፌድሪ የህዝብ ተወካዮች ምክር ቤት ከተለያዩ ተቋማት ጋር በመተባበር የሀገር መከላከያ ሰራዊትን ለማጠናከር 37 ሚሊዮን 677848 ብር ለመከላከያ ሚኒስቴር አስረክቧል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፉ በርክክቡ ወቅት ባደረጉት ንግግር መንግስት በደህንነትና ጸጥታ ዘርፍ ባደረገው ሪፎርም የሀገር መከላከያ ሰራዊትን አደረጃጀት ለማስተካከል ብዙ ርቀት መሄዱን አስታውሰው አሁን ላይ ምክር ቤቱ ለሀገር አለኝታ የሆነውን መከላከያ ሰራዊት ጥሩ ቁመና እንዲኖረው የሚያስችሉ የህግ ማሻሻያዎችን እያደረገ መሆኑን አስገንዝበዋል። የኢፌድሪ የሀገር መከላከያ ሰራዊት የሀገሪቱን ሉዓላዊነት ለማስከበር የህይወት መስዋዕትነት የሚከፍል የሁሉም ህዝብ ነው ያሉት አፈ ጉባኤው ሰራዊቱን በሁሉም ዘርፍ ማጠናከርና መደገፍ እንደሚያስፈልግም አስገንዝበዋል። የሀገር መከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ በበኩላቸው ምክር ቤቱ የሀገር መከላከያ ሰራዊት በሁሉም ዘርፍ እንዲጠናከር ያደረገው የገንዘብ ድጋፍና ከዚህ በፊትም ስለተደረጉ ዘርፈ ብዙ ድጋፎች ምስጋናቸውን ገልጸዋል። አፈ ጉባኤ ታገሰ ጫፎ የሀገር መከላከያ ሰራዊት እንዲጠናከር በገንዘብ ሲደግፉ ለቆዩ ተቋማትና ግለሰቦች የውቅና ሰርተፍኬት ሽልማት ማበረከታቸውን ከምክር ቤቱ ያገኘነው መረጃ አመልክቷል። በአላማጣ ከተማ ያሉ ትምህርት ቤቶች መደበኛ ትምህርት ጀመሩ። በአላማጣ ከተማ የአንደኛና ሁለተኛ ደረጃ ትምህርት ቤቶች ከሁለት አመት በኋላ ወደ መደበኛ የመማር ማስተማር ስርዓት መመለሳቸውን የአላማጣ ከተማ አስተዳደር ትምህርት ጽፈት ቤት አስታውቋል። የአላማጣ ከተማ አስተዳደር ትምህርት ጽፈት ቤት የመምህራን ርዕሳነ መምህራን ሱፐርቫይዘሮች ቡድን መሪ ፍቃደው ዓለሙ እንደገለጹት በአላማጣ ከተማ 4 ሁለተኛ ደረጃና 8 አንደኛ ደረጃ በድምሩ 12 ትምህርት ቤቶች አሉ። በጦርነቱ ምክንያት ትምህርት ቤቶቹ ሙሉ በሙሉና በከፊል መውደማቸውን ገልጸው ይሁንና ባላቸው አቅም ትምህርት እንዲጀምሩ ተደርጓል ብለዋል። የአላማጣ ሙሉ አንደኛ ደረጃ ትምህርት ቤት ርዕሳነ መምህር አቶ በርሄ ገሰሰ እንደገለጹት ለሁለት አመት ያህል ዝግ የሆነ ትምህርት ቤት በመከፈቱ በህብረተሰቡ ዘንድ ከፍተኛ ደስታ ፈጥሯል ብለዋል። ተማሪዎችም ወደ ትምህርት ገበታቸው ተመልሰዋል። በአሁን ወቅትም 649 ተማሪዎች ተቀብለን እያስተማርን ነው ብለዋል። የአላማጣ ሙሉ አንደኛ ደረጃ ትምህርት ቤት መምህር የሆኑት መምህር ረዳ ሺበሺ በበኩላቸው ከረጅም ጊዜ መቋረጥ በኋላ ማስተማር ጀምረናል። ትምህርት ቤቱ በመከፈቱ ተማሪዎች ከፍተኛ ደስታ ተሰምቷቸዋል ብለዋል። ተማሪዎች ለመማር መምህራን ለማስተማር ከፍተኛ ጉጉት ቢኖራቸውም የወንበር አለመኖር፣ የመጽሐፍ እጥረትና ትምህርት ቤቶች ለመማር ማስተማር ምቹ አለመሆናቸው ችግር እየፈጠረ ነው ማለታቸውን ኢፕድ ዘግቧል። የፍትህ ሚኒስቴርና ፍትህ ለሁሉም ፕሪዝን ፌሎሺፕ ኢትዮጵያ በጋራ ለመስራት የመግባቢያ ሰነድ ተፈራረሙ። የፍትህ ሚኒስቴርና ፍትህ ለሁሉም ፕሪዝን ፌሎሺፕ ኢትዮጵያ ጀስቲስ ፎር ኦል ፕሪዝን ፌሎሺፕ ኢትዮጵያ በረቂቅ የወንጀል ስነ ስርዓትና ማስረጃ ህግ ዙሪያ በጋራ ለመስራት የመግባቢያ ሰነድ ተፈራረሙ። ስምምነቱን በፍትህ ሚኒስቴር የመንግስት ህግና ፍትህ አገልግሎት ዘርፍ ሚኒስቴር ዴታ አቶ ዓለም አንታግደውና የፍትህ ለሁሉም ፕሪዝን ፌሎሺፕ ኢትዮጵያ ፕሬዝዳንት ፓስተር ዳንኤል ገብረስላሴ ተፈራርመዋል። አቶ ዓለም አንተንግዳው በፊርማ ስነ ስርዓቱ ላይ ባስተላለፉት መልእክት ለረጅም ጊዜ በስራ ላይ የቆየው የወንጀለኛ መቅጫ ስነ ስርዓት ህግን ለመተካት የሚያስችል በርካታ አዳዲስ ሐሳቦች የተካተቱበት የወንጀል ህግ ስነ ስርዓትና የማስረጃ ህግ ረቂቅ ተዘጋጅቶ በህዝብ ተወካዮች ምክር ቤት እየታየ እንደሚገኝና ረቂቅ ህጉ በቅርብ ጸድቆ ወደ ተግባር እንደሚገባ ገልጸዋል። ፍትህ ለሁሉም ፕሪዝን ፎሎሺፕ ኢትዮጵያ ከዚህ ህግ ጋር ተያይዞ በቀጣይ ለሚከናወኑ ተግባራት ከፍትህ ሚኒስቴር ጋር በመተባበር ለመስራት ላሳየው ዝግጁነትም ምስጋናቸውን አቅርበዋል። በፍትህ ሚኒስቴር የወንጀል ስነ ስርዓትና የማስረጃ ህግ በወንጀል ፍትህ ስነ ስርዓቱ የተደረጉ ለውጦችን ለማስፈጸምና የወንጀል ፍትህ ሂደቱን በተሟላ ስርዓት ለመምራት የሚያስችል እንዲሁም ረቂቅ ህጉ ሙሉ በሙሉ ተግባራዊ እንዲሆን በርካታ ተያያዥ ስራዎች መሰራት እንደሚኖርባቸው ተገልጿል። በስምምነቱ መሰረት ረቂቅ ህጉ በህዝብ ተወካዮች ምክር ቤት ከመጽደቁ ጎን ለጎን
ጎን በፍትህ ሚኒስቴር ለሚሰሩ ስራዎች ተቋሙ ለአንድ አመት ተፈጻሚ የሚሆን የ10 ሚሊዮን ብር ድጋፍ ማድረጉን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። የተደረገው ድጋፍም የወንጀል ህግ ስነስርዓትና ማስረጃ ህግ በፍትህ አካላት በተመሳሳይ መልኩ ስራ ላይ እንዲውል ለፌደራልና ለክልል ፍትህ አካላት በሀገር አቀፍ ደረጃ በወጥነት ተግባራዊ የሚሆን የስልጠና ማኑዋል ዝግጅት ወደ ተለያዩ የክልል ቋንቋዎች ለመተርጎም እንዲሁም በረቂቅ ህጉ ላይ ይወጣሉ ተብሎ የተደነገጉ ደንቦችና መመሪያዎችን ለማርቀቅ እንደሚውል ተገልጿል። ኢትዮጵያ እንደወትሮ የዓለም አቀፍ ጉባኤዎችን በስኬት የማስተናገድ ልምዷን አጠናክራ ተቀጥላለች ተባለ። 17ኛው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ በአዲስ አበባ መካሄድ ጀምሯል። የበርካታ ሀገራት ተወካዮች የሚሳተፉበት ይህ ጉባኤ በዚህ ወቅት በኢትዮጵያ መካሄዱ የኢትዮጵያን ገጽታ ለመገንባትና ለዲፕሎማሲው መስክ ልዩ ትርጉም አለው ተብሏል። ኢትዮጵያ እስከ ቅርብ ጊዜ ድረስ ሟን ለማጠልሸት ሲጥሩ የነበሩትን አካላት አሳፍራና የተደቀነባትን ፈተና ቀልብሳ ይህንን ዓለም አቀፍ ጉባኤ ማስተናገዷ በጽኑ መሰረት ላይ የቆመ ማንነት ያላት ሀገር ለመሆኗ ማሳያ ነው ብለዋል። ይህ ጉባኤ በኢትዮጵያ እንዳይካሄድ ከፍተኛ ዘመቻዎች ቢካሄዱም በጠንካራ ዲፕሎማሲ ስራና በበሳል አመራር የኢትዮጵያ ያዘጋጅነት ሚና ለማስጠበቅና ጉባኤውንም በስኬት ለማስጀመር ተችሏል ብለዋል። በመሆኑም በዚህ ዓለም አቀፍ ጉባኤ የሚታደሙትን እንግዶች በተለመደው ኢትዮጵያዊ የእንግዳ አቀባበል ባህል በማስተናገድ ሁሉም ዜጋ የሀገሩ አምባሳደርነቱን ማስከበር ይጠበቅበታል። ጉባኤው ኢትዮጵያ የጀመረችውን የዲጂታል ኢኮኖሚ ግንባታ ሂደት ለማገዝ የሚያስችል በመሆኑ ሁሉም ባለድርሻ አካላት ለስኬቱ የበኩላቸውን ድርሻ እንዲወጡ መንግስት ጥሪውን ያቀርባል። ትክክለኛና የተደራጀ መረጃን ለማህበረሰቡ ለማድረስ መንግስት የመገናኛ ተቋማትንና ጋዜጠኞችን እንደየዘርፉ ማገዝ ይገባዋል ተባለ። ዳኛቸው መላኩ ዝርዝራለሁ። በዓለም አቀፍ ደረጃ የሰው ልጅ መረጃ የሚቀያየርበት የአስራር ስርዓት ከጊዜ ወደ ጊዜ እየተሻሻለ መምጣቱም ይታወቃል። ይህንን የመረጃ ልውውጥ ለተለያዩ የማህበረሰብ ክፍሎች ተደራሽ ከሚያደርጉት መካከል የማህበራዊ ሚዲያ፣ ቴሌቪዥንና ራዲዮ ተጠቃሽ ናቸው። በዚሁ ዘርፍ ላይ ተሰማርተው የሚሰሩ ጋዜጠኞች ለማህበረሰቡ ትክክለኛውን መረጃ የማድረስ ትልቅ ኃላፊነት እንዳለባቸውም ይነገራል። ነገር ግን በአሁን ወቅት ከቴሌቪዥንና ከሬዲዮ በተጨማሪ የማህበራዊ ሚዲያው በሁሉም የማህበረሰብ ክፍል በተንቀሳቃሽ ስልኩም መረጃዎች ተደራሽ እየሆኑ ስለሆነ ለጋዜጠኞች ፈታኝ የሆነ ጊዜ እንደሆነ ይነገራል። የመገናኛ ብዙሃንና የተግባቦት ከፍተኛ አማካሪ ባለሙያ ጋዜጠኛ እሸቱ ገለቱ የግልና የመንግስት የመገናኛ ብዙሃን ተቋማት የሚፈልጉትን መረጃ የሚያገኙበት ድል እንደሌለ ገልጸው ይህ መሆኑም ተገቢውንና የተደራጀ መረጃ ለማህበረሰቡ ለማድረስ አስቸጋሪ ያደርገዋልም ብለዋል። ኢትዮጵያ ውስጥ ያለው አንዱ ትልቁ ክፍተት ነው በየማምነው በመንግስት ያሰራረገድ ኃላፊነትና ተጠያቂነትን አብሮ በአግባቡ ያመሳከረ አይነት አሰራር የለም። ይሄ በመሰረታዊነት የገቨርናንስ ወይንም የአስተዳደር ችግር ነው። ስለዚህ መረጃ መስጠት ግዴታ ነው ለባለስልጣኑ ወይንም ለመንግስታዊ አካል፣ ለኔ ደግሞ እንደ ዜጋ መብቴ ነው። መንግስት ላይ ግዴታ የሚጥሉ አዋጅ፣ ደንቦች፣ ህጎች እንዲሻሻሉ ሂደት ላይ እንኳን ቢሆኑ የሚጸድቁበት ጊዜ ረጅም ነው። ከነኚህ ውስጥ አንዱ የዜጎች መረጃ የማግኘት ነጻነት መብት ዛሬም ኢትዮጵያ ውስጥ ጥያቄ ምልክት ውስጥ ነው ያለው። በተለይም እነኚህ የህዝብ መገናኛ ብዙሃን ናቸው የሚባሉት የግሉንም ጨምሮ የፈለጉትን መረጃ የሚያገኙበት አይነት እድል የለም። ስለዚህ ምን ይሆናል? ሚዛናዊነቱን ሳትጠብቅ፣ ትክክለኛነቱን ሳታረጋግጥ፣ ግልጽነትን ሳታረጋግጥ መረጃዎቹን ታወጣለህ። መንግስትን ክሪቲካሊ ወይንም በጣም በጥብቅ እቅዶችን እየተከታተለ ይሄ ተሰርቷል ይሄ አልተሰራ የሚባል ገንቢ የሆነ የሚዲያ ሚና የሚጫወት ሚዲያ መምጣት መቻል አለበት። መግለጫ ይሰጣል፣ እሱን ይዞ አይመሳከር። የቁጥር መሳከር፣ የእውነታዎች የፋክቶች መዛባት ታውቆም ሳይታወቅም እንትን ይሰራል። የመረጃ ማሳሳት፣ የመረጃ መበከል፣ የመረጃን መበረዝ፣ እነኚህ ነገሮች ሁሉ ነው የሚታዩት መገናኛ ብዙሃን ውስጥና አሁን እንደ አንድ ዜጋ ዜጎች የትኛውን ሚዲያ ነው መከተል ያለባቸው? በተለይ መገናኛ ብዙሃኑ ተአማኒነታቸው ላይ በጣም ጥያቄ ምልክት እያረፈ ነው። በኢትዮጵያ ፕሬስ ድርጅት አርታኢ የሆኑት ጋዜጠኛ ክፍሌ አንበርብር በቴሌቪዥንና በሬዲዮ ተቋማት ላይ የሚሰሩ ጋዜጠኞች መረጃዎች በማህበራዊ ሚዲያ ቀድመው በሚወጡበት ጊዜ ወቅትንና ሰዓትን ጠብቀው ከሚመለከታቸው ባለድርሻ አካል ለማህበረሰቡ ተገቢውን መረጃ ማድረስ ይኖርባቸዋልም ይላሉ።
يوقت لغازيتنيوچ بتام فتاني وقت بتلي بتلي دغمو بمنستر ميدانا ميسروت بسوشيال ميديا يقدمالو كتلاي يقطاج تلاج مرجا يدرساچوال اسون دمو كروس تشيك لمادرك سيلو بليلا يقدمالنا سو غازيتنيو زي لمن مادرك አለበት ميلو طياقي بنسات አለበት አንደኛው ከመለከታቸው አካላት በወቅቱ በጊዜው መረጃዎችን ማጠናከር ያስፈልጋቸዋል የመረጃ ምንጫቸውን በዛው ልክ ማስፋት አለባቸው ከተለያየ ቦታ መረጃ ስለሚመጣ በዛው ልክ የመንግስት ኃላፊዎች የግል ድርጅቶችን ዓለም አቀፍ ተቋማትን በሙሉ ያሉበትን ስታተስ ከፌስቡካቸው ጀምሮ ይሄ ሶሻል ሚዲያ አንታፕሮቻቸው መከተል ያስፈልጋል ጋዜጠኛው በሁሉም ቦታ እንት መገኘት አለበት ምን በአካል ማለት አይደለም መረጃ ማነፍነፍ አለበት ሶርሳቸው ማወቅ አለበት ለምን ብሎ መጠየቅ አለበት አንደኛ መረጃ ስለሆነ ብቻ አይደለም ከዛ ባሻገር ደግሞ ከፍተኛ መንግስት ኃላፊዎች ለጋዜጠኞች መረጃ መስጠት አለባቸው ጋዜጠኛው ዝም ብሎ መረጃ ከሰማይ ቤት አያመጣምና አዋጅ 79/2008 የሚለው ምንድነው መገናኛ ብዙሃን ባለሙያዎች ደግሞ ጋዜጠኞች መረጃ ሲፈልጉ ከፍተኛ መንግስት ኃላፊዎች ማንኛውም በመንግስት ኃላፊነት ላይ ያለ ሰው ወይም ደግሞ ግለሰብ መረጃ መስጠት ግዴታ አለበት በመንግስት ኃላፊዎች በኩል ትክክለኛውን መረጃ ለጋዜጠኞች የማይሰጡ አመራሮች እንዳሉ ጋዜጠኛ ሸቱ ገልጸው ይህ መሆኑ ደግሞ በኢትዮጵያ ላይ በተለያዩ የማህበራዊ ሚዲያ ተቋማት የሐሰት መረጃዎች እንዲሰራጩ በር ከፋች ያደርጋል ሲሉም ገልጸዋል መንግስት ግዴታው ነው ሁኔታዎችን ሲያመቻች ለሚዲያውና ለጋዜጠኛው ግዴታው ነው እየተወጣ ያለው ችሮታ አይደለም ይሄ መንግስት የትኛው ላይ ተመስርቶ ነው እቅድ የሚያወጣው እቅድ የሚያወጣው እኮ እኔና አንተ እንደ ዜጋ እኛን ያመሳከረ መሆን መቻል አለበት እቅዱ ላይ ለማ ስለዚህ የትኛውን ፍላጎታችንን አውቆ ነው እየታቀደ ያለው በየአመቱ ራሱ ስለዚህ እነኚህ በደንብ ነገሮች መታየት መቻል አለባቸው የመረጃ ክፍተት እየፈጠርክ እነኚህ አካላት በዩቲዩብ እና በተለያዩ ማህበራዊ ትስስር ችግር ፈጠሩብኝ ብትል ራስህ በፈጠር ቀዳዳና ክፍተትን እየተጠቃ ያለው አሁን የውጭ ሚዲያ እንደዚህ አድርገውን እንንተና እንደዚህ አድርገውን ምናምን ነገር በእኛ በኩል የቤት ስራችንን ሰርተናል ወይ ይሄን የመረጃ ክፍተት በአግባቡ የመረጃ ክፍተቱን ሊሸፍን የሚችል ስራዎች አሰራሮችን እየሰራን ነው ወይ ትልልቅ ቁጭ ፓብሊክ መገናኛ ብዙሃን በዚህ ረገድ ምን እየሰራን ነው በተለይም አሁን መደበኛ ይባሉ የነበሩት እነኚህ ሜንስትሪም ሚዲያ የሚባሉት ሬዲዮ ቴሌቪዥን ጋዜጣ እነኚህ አሁን ልክ ሌላኛው ከውጭም ሆኖ ከምንም ሆኖ ረጃዎቹን የሚበርዝ ነገር በሚልክቱ ልክ ከሜንስትሪም ሚዲያው በተጓዳኝ ዲጂታሉን በደንብ አበጅተው ሰው በደንብ መደበውለት ማስኬድ የሚችሉበትን መንገድ ማበጀት አለባቸው እንጂ ከረቀት ሆኖ ዲጂታል ሚዲያውና ሶሻል ሚዲያውን በመኮነን መፍትሄ ይመጣል ብዬ አላስብም የኢትዮጵያ የመገናኛ ብዙሃን ባለሙያዎች ማህበር ፕሬዝዳንት ጋዜጠኛ ጥበቡ በለጠ ትክክለኛውን መረጃ ለማህበረሰቡ ለማድረስ በተለይ የግል ሚዲያ ተቋማት በተለያዩ የሀገሪቱ ክፍል ጋዜጠኞች ስለሌሉላቸው ወቅትን ጠብቆ ችግሩ ከተከሰተበት አካባቢ መረጃ ለማግኘት አዳጋች ያደርግባቸዋል የሚለውን ገልጸው ይህንን ችግር ለመቅረፍ መንግስትም ይሁን የግል የፋይናንስ ተቋማት ድጋፍ ባለማድረጋቸው የግል የሚዲያ ተቋማት መስራት በሚገባቸው ልክ እንዳይሰሩ ምቹ ሁኔታ እንዲያጡም አድርጓቸዋል ይላሉ። እንግዲህ መረጃ ተደራሽ እንዲሆኑ በተለይ የግሉ የፋይናንስ የገንዘብ አቅም የለውም መቋቋም ላይ ሲቋቋም ሚዲያውን የሚደግፍ አካላት የሉም ባንኮች መሬትና ቤት ሲኖር ነው ገንዘብ የሚሰጡት ህዝብ ጋር የሚደርስ ትልቅ የሚዲያ የሬዲዮ የቴሌቪዥን ተቋምን የመደገፍን በዛም ባህሪ የላቸውም ስለዚህ ሚዲያዎች በራሳቸው ነው ተፍጨርጭረው የሚያድጉትና ቢያንስ ሚዲያዎች የሚደግፉበት ቃዎች ወደ ሀገር ውስጥ ያስከቡ ከታክስና ከልዩ ልዩ ቀረጦች ነጻም የሆኑበት መንገድ ቢመሰረትና መንገዱን ጥርጊያ መንገዱን ቀና መንግስት ቢያደርገው በጣም ጥሩ ነው ያስባለው ሚዲያዎቹ ከተቋቋሙ በኋላ ደግሞ የባለሙያ ጥረት አለባቸው ብዙ ሚዲያዎች የባለቤትነት ችግሩ አለ የባለቤትነት ችግሩ ከሙያተኛ ያለ መሆን ለሙያተኛ አለመክፈል ደና አለመስጠት ሙያተኛን አለመያዝ ችግር ይታያል ሙያተኞች ካንዱ ሚዲያ ከሁለት ሶስት አመት በላይ የማይሰሩበት ሁኔታ እየታየ ነው ካንዱ ሚዲያ ወደ ሌላ ቦታ የሚሄድ የመዛወር ነገር ይታያልና በአለም አቀፍ ደረጃ እየተከሰቱ ያሉ መረጃዎችን ለማህበረሰቡ በተገቢው ሰዓት ለማድረስ መንግስት የሚዲያ ተቋማትንና ባለሙያዎችን እንደየዘርፉ ሊያግዝ ይገባል ሲሉም አስተያየት ሰጪዎቹም ተናግረዋል የ
የካፒታል ፕሮጀክት ተጠቃሚ መስሪያ ቤቶች የሚመደብላቸውን በጀት በአግባቡ ሊጠቀሙ ይገባል ሲል የቤንሻንጉል ጉሙዝ ክልል ፋይናንስ ቢሮ ጥሪ ያቀረበ። በቤንሻንጉል ጉሙዝ ክልል ችግር ፈቺ የሆኑ የልማት ስራዎችን በማከናወን የማህበረሰቡን ተጠቃሚነት ለማሳደግ የተለያዩ የመደበኛና የካፒታል በጀት አርዕስቶችን የሚያስተዳድረው የክልሉ ፋይናንስ ቢሮ ቻናል 1 ተብሎ በሚጠራው የመንግስት የልማት እቅዶችን ለማሳካት በመደበው ካፒታል በጀት የተከናወኑ የልማት ስራዎችን ከባለድርሻ አካላት ጋር ገምግሟል። የክልሉ ፋይናንስ ቢሮ ኃላፊ አቶ ዚያድ አብዱላሂ መድረኩን ሲከፍቱ እንደገለጹት በክልሉ በትምህርት፣ በግብርና፣ በጤና፣ በንጹህ መጠጥ ውሃ፣ በፋይናንስ፣ በአካባቢ ጥበቃና በተለያዩ ዘርፎች የሚከናወኑ ተግባራትን ለማገዝ የተመደበው ቻናል 1 የተሰኘው የካፒታል ፕሮጀክት የክልሉ ልማት ለማሳደግ እያበረከተ ያለው አስተዋጽኦ ከፍተኛ ነው ብለዋል። የቢሮው ቻናል 1 ፕሮግራም አስተባባሪ አቶ ጌታቸው ዲሳሳ በበኩላቸው በቻናል 1 የሚመሩና የሚደገፉ 9 ዋና ዋና ፕሮግራሞች መኖራቸውን ገልጸዋል። የብሔር ብሔረሰቦችና ህዝቦች በአለን ስናከብር በልዩነታችን ተውበን ባንድነታችን ደምቀን ኢትዮጵያዊነታችንን በማጎልበት መሆን ይገባል ተባለ። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በአለን ስናከብር በልዩነታችን ተውበን መሆን እንደሚገባው የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሊዳሞ ተናገሩ። በሲዳማ ክልል እየተከበረ ባለው የብሔር ብሔረሰቦችና ህዝቦች በዓል ላይ የመክፈቻ ንግግር ባደረጉበት ወቅት የሲዳማ ብሔር ይህንን በዓል ሲያከብር በዓሉ ለብሔሩ ልዩ ትርጉም ይኖረዋል ብለዋል። የለውጡ መንግስት በመጣ ማግስት ሲዳማ የራሱን ክልል መስርቶ የዘመናት ጥያቄው ተመልሶ የሚያከብረው በዓሉ በመሆኑ ልዩ ያደርገዋል ብለዋል። የሲዳማ ብሔር ከአቃፊነት አልፎ የተጀገሩትን በመርዳት የሚታወቅ አሁንም ይህ ባህሉ ተጠናክሮ መቀጠሉ በመልካምነት የሚታይ እንደሆነም ጠቁመዋል። ኢትዮጵያ የብሔር ብሔረሰቦችና ህዝቦች ሀገር መሆኗን አስታውሰው ሁሉም በመተባበር ይህችን ድንቅ ሀገር ለማስቀጠል የበኩሉን ሊወጣ እንደሚገባም አስገንዝበዋል። የክልሉ ዋና ፈጉባኤ ወይዘሮ ፋንታ የከበደ በበኩላቸው የብሔርና የብሔረሰቦች ቀን የህዝቡን ትስስርን ለማጠናከር ከፍተኛ ፋይዳ አለው ብለዋል። በዓሉ ሲዳማ የራሱን ክልል ከመሰረተ ወዲህ የሚከበር መሆኑና በሀገራችን የተነሳው ግጭት በሰላማዊ መንገድ እንዲጓጭ ከስምምነት በተደረሰበት ወቅት መሆኑ ልዩ እንደሚያደርገው ተናግረዋል። ገንዘብ ሚኒስቴር በሁለተኛው ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ላይ ከሚኒስትሮች ጋር ተወያየ። የገንዘብ ሚኒስቴር ሁለተኛውን ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ይበልጥ ውጤታማ ማድረግ በሚቻልበት ሁኔታ ላይ ከግብርናና ከማዕድን ሚኒስትሮች ጋር ውይይት አድርጓል። የገንዘብ ሚኒስትር ዴኤታ ዶክተር ዮብ ተካልኝ ከግብርና ሚኒስትር አቶ ዑመር ሁሴን ጋር ባደረጉት ውይይት ባለፉት 3 አመታት በግብርናው ዘርፍ በመስኖ ስንዴ ምርትና ምርታማነት ላይ በአረንጓዴ አሻራ የተከናወኑ ውጤታማ ተግባራት እንዲሁም በሌሎች ዋና ዋና የምርት አይነቶች ሊደገሙበት በሚችሉበት የምግብ ዋስትናን በሚረጋገጥበት ለውጭ ገበያ የሚቀርቡ ተጨማሪ የምርት አይነቶች በሚስፋፉበት ሁኔታ ላይም መክረዋል። ዶክተር ዮብ ተካልኝ ከማዕድን ሚኒስትሩ ኢንጂነር ታከለው ማ ጋር ባደረጉት ውይይትም የማዕድን ዘርፉ የሀገሪቱ ኢንዱስትሪ ምርት መሰረታዊ ለውጥ ለማምጣት በሚያበረክተው አስተዋጽኦ ላይ የተወያዩ ሲሆን በተጨማሪም እሴት የተጨመረባቸው የማዕድን ምርቶች ለውጭ ገበያ በስፋት በሚቀርቡበት ሁኔታ ላይ ገንቢ ውይይት አድርገዋል። ውይይቱ በመጀመሪያው ሀገር በቀል የኢኮኖሚ ማሻሻያ አፈጻጸም ወቅት ላይ በየዘርፉ የተመዘገቡ ውጤቶችን መቃኘት ታሳቢ ያደረገና በአፈጻጸም ወቅትም ያጋጠሙ ተግዳሮቶችን በመለየት በቀጣዩ እቅድ ሊካተቱና ትኩረት ሊደረግባቸው በሚገቡ ጉዳዮች ላይ ያተኮረ መሆኑን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። ህጻናት የነገ ሀገር ተረካቢዎች በመሆናቸው የሚደርስባቸውን አካላዊ፣ ስነ ልቦናዊና ጾታዊ ጥቃት በጋራ መከላከል እንደሚገባ ተገልጿል። መቅደላይት ይግዛው ዝርዝር አላት።
مچونا سلامای ایتالیا لحولو مسانات به میل یا علامک فی هسانات کن با سلفنو سمت مکه برو یا میتوس نو یادی سه وقت ماستر در سیتوچنا هسانات مهابراوی گودای برو با علامک ف درجه لسلا سرعتی اجزه به هجراتچنی ایتالیا دگمو لسلا سرعتی اجزه مچونا سلامای ایتالیا لحولو مسانات به میل مرهقال هدر اسر اندکان ولشاسرام مستعمت مرات علامک فی هسانات کن مکه برو یا میتوس نو بیروی هسانات مبت دن نتلا ماست بک نه تاکامی نتاتچون ل مرگاگت یت سرو یالو سراوچ به تلیمی هزانات تکاتن یاگل بات بزبزا گوچل مادای درگیتوچن ل مکلاکل نه بزلاک نتلا مفتاد کوال درشکالاتگار به مهون سفیس رایت سرندهونه تنگرال یادی سه وقت ماست رادر هزانات نه مهابراوی گودای بیرو مکتل بیرو حلفی دکتر تمرات زلالم اند جلسوت اند مهابرسه گنزابی علمنور جلسابوش لای یال مزانف بیت سبلای مهابرسابوش لای یال مزانف وچ تدام راو تولد دنیا ساتون به مهنو به صفات لیس رابطچو اندمی کپا تناغرال. لج یه هاجر نبرت نه لج به میگر مملکو چنگلاف وست ملکامم ملکامیالونم عکمی ازانو ملکامون ارشکت در رجای یوتار ملکامیالونو رمون ارشکت در رجای اندزیو به تمساسای ملکامیالونو یوتار ملکامیالونو نرچر من ندرگون آن کنشیسلی نه کنشیسلی و دفیت متفوفری اندیا فرابلو میسرمان ملاجلا علمان لوبلو یه سرانو ودتیتو متفومی هنو با یاله اوکات سلوهونه نگرومی در رجای مالتنو از این دماغ برسه قله سبوش لای یاله مزانف بیت سبوسته یاله مزانف زانفوچ عند لا يهونونا تولد وي ياساتونال وي دغمو تولدن انداناطا يطبقونا ذي ነገሮችን በተባበረከን ማድረግ በእውቀት ማድረግ በጊዜ ማድረግ ሳይረፍድ ማድረግ በጣም አስተዋይነት ነው ምክንያቱም ያ ነው تولدን መጠበቅ ማለት ያ ሚዲያ ላይ ፕሮግራሞች ሲወጡ በተቻለ መጠን ምክንያቱም ጻናት ጭንቅላት ላይ አንድ ነገር ከተዘራ ተዘራ ማለት ነው ይሄ ጭንቅላት እንደ ኮምፒውተር ነው አናሎጂ ፕሮግራም ካደረጋችሁበት አረጋችሁበት ነው የተጻፈው ነገር ነው ኦፕሬቲንግ ሲስተም የሚሆነው ባህሪም የሆነው ማለት ነው ባደጉ ጊዜ ስለዚህ በጻንነት ጊዜ ጭንቅላታቸው ላይ የሚስ አፉባቸው ነገሮችን በተቻለ መጠን መከታተል እንፈልጋለን ጻሐፊዎች ክፉ ነገር ሲጽፉ ስናገኛቸው ለናንጠለጥላቸው አይደለም ጎበዝ እንዲያይጻፍም ብለን የመጀመሪያ የመታረሚያ ድል እንሰጣቸው ምክንያቱም አንዳንዶቹ ሳያውቁ ስለሆነ እንግሊዘኛ ጋር ስለሆነ ትግሉ ነጮች መተው ስለሆነ አንዳንዱ ሰነድ የሚያወርዱት ያው ይኑንታውም ማለ ምንም ማለ ነጭናቸው በቀረ እንደው እንዲፊል ለፊት አይባልም እየተባለ የሆነ ነገር ተቀባብቶ የሚያልፍ ነገር እንዳይኖር ኃላፊነቶቻችንን ተጠቅመን ትውልድን የመታደግ የመጠበቅ አክለውም ትውልዱ መሰደድን እንደ አማራጭ እንዲቆጥር የሚሰሩ አካላት ስላሉ ይህ ዓላማቸው እንዳይሳካ በእያንዳንዱ ተግባር ላይ በመግባት በሚገባ ማስተማር ለነታደግና የዜግነት ግዴታችንን ለነወጣ ይገባልም ሲሉ ገልጸዋል መሰደድን እንዳማራጭ ቆጥረው የሚያድጉ ህፃናት እንዲኖሩ በአላማ የሚሰሩ አካላት ስላሉ እንዳትመቻቸው ከድሮ ከአባቶቻችን ከእናቶቻችን በሃይማኖት በታሪክ በባህል ይዘን የመጣናቸው ወጎች ኋላ ቀር እንደሆኑ አድርገው እንዲያስቡ በአላማ የሚሰሩ ስራዎች ስላሉ ተቃራኒ ጾታ ጋራ መቀራረብ ባህላዊ ተመሳሳይ ጾታ ጋራ መቀራረብ ደግሞ ዘመናዊነት እንደሆነ እንዲያስቡ እየተደረገ በአላማ ስለሚሰራ እነሱ ላይ እና አንድ ጊዜ በፈንድስም ሳያውቁ በሬሆይ ምኑን አያይና ምኑን ሳታይ እንደሚባለው ሳያውቁ ሪሲፒየንት ሆኖ ብሩስ ካለ ድረስ ፕሮጀክቱስ ካለ ድረስ ፈንዱስ ካለ ድረስ ፕሪስክራይብድ ፕሮጀክቶችን ይዘውም ይዞሩ ብዙ ደግሞ ስላሉ ልብም አይሉ ብዙ ማላፊነት የማይሰማቸው ማውቅም ባለማውቅም ስለዚህ በእያንዳንዷ ነገር ላይ ገብተን የመንቀስ ክፉ ክፉ የሆኑ ነገሮችን የማንሳት ቀና ቀና የሆነው ነገር የማሳየት የዜግነት ግዴታ ስላለብን መንግስት ይሄንን የሥራ ድርሻ በእኛ ላይ ሲጥል ያመነበት የተማመነበት ነገር አለ አይመላጣው ጥሩ ነው ቁመቱ ጥሩ ነው ወርጩ ጥሩ ነው ትምርቱ ጥሩ ነው ስለዚህ ሰው ይብሎ አይደለም አካላዊ ነገር አይቶ አይደለም መናገር ይችላል ብሎ አይደለም አስተሳሰባችንንም ጭምር መዝ ነው ስለዚህ ትውልድን እንዲ ንስር ልጆቿን በክንፎቿ ጠብቃ ዶሮ ጫጭቶቿ በሌላ ነገር እንዳይወሰዱ እንዲ ጠብቃ ፕሮቴክት አድርጋ እንደምትታሻገር እኛም ፕሮቴክት አድርገን የማሻገር ኃላፊነት ስላለብን ሚጻፉ ፕሮጀክቶችን ጠልቀን አይተን ምንድነው እዚህ የተደበቀው በማወቅም ባለማወቅም ብር ይዘው የሚመጡ ሰዎችን ከሚሰሩት ፕሮጀክት መሰጀርባ ምን አለ አውቀውም ሳይያውቁም የሚዘሩት ነገር እንዳይኖር በመጠንቀቅ በመዝጋት በመበሳጨት አይደለም ከጊዜ ወደ ጊዜ የተስፋፋ የመጣውን በህፃናት ላይ የሚደርስ ስርቆት ጾታዊ ጥቃትና ስነ ልቦናዊ ተጽዕኖ መከላከል የሁሉም ኃላፊነትን የሚጠይቅ መሆኑም ተመላክቷል با
በህገወጥ የጦር መሳሪያ ዝውውር ላይ የሚደረገውን ክትትልና ቁጥጥር አጠናክሮ እንደሚቀጥል የአዲስ አበባ ፖሊስ አስታወቀ። በተለያዩ ክፍለ ከተሞች በጦር መሳሪያ ዝውውር በተጠረጠሩ ግለሰቦች መኖሪያ ቤት በተደረገ ብርበራ 9 ሽጉጦችና በተሽከርካሪ ውስጥ ተደብቆ ሲጓጓዝ የነበረ 16 ቦምብ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ከነተጠርጣሪዎቹ ተይዘው ምርመራ እየተጣራ እንደሚገኝ ተገልጿል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 እና 14 ከህገወጥ የጦር መሳሪያ ዝውውር ጋር በተያያዘ 4 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራ እንደሚገኝ ነው የተገለጸው። የአዲስ አበባ ፖሊስ እንዳስታወቀው ህብረተሰቡ በሰጠው ጥቆማና በፖሊስ ክትትል በተጠቀሱት ወረዳዎች ነዋሪ በሆኑና በወንጀሉ በተጠረጠሩ 2 ግለሰቦች መኖሪያ ቤት በተደረገ ብርበራ 5 የተለያዩ ሽጉጦችና 53 ልዩ የሽጉጥ ጥይቶች ተይዘዋል። በተመሳሳይ በአዲስ አበባ ክፍለ ከተማ ወረዳ 13 ሚካኤል ላንድ በኮንዶሚኒየም ተብሎ በሚጠራው አካባቢ በሚገኝ የጋራ መኖሪያ ቤት ውስጥ የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት ባደረጉት ክትትል 4 ሽጉጥ ከ30 መሰል ጥይትና 1 የእጅ ቦምብ በብርበራ መያዙንና በዚህ ወንጀልም የተጠረጠሩ 4 ግለሰቦችን በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ገልጿል። በጉለሌ ክፍለ ከተማ ወረዳ 10 በተለምዶ ፊናንስ ተብሎ በሚጠራው አካባቢም የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት ባደረጉት ክትትል የሰሌዳ ቁጥር ኮድ 501928 አአ በሆነ ፒካፕ ተሽከርካሪ አካል ውስጥ ተደብቆ ሲጓጓዝ የነበረ 15 የእጅ ቦምብ ከ3 ተጠርጣሪዎች ጋር በቁጥጥር ስር መዋሉ ተገልጿል። በአጠቃላይ 16 የእጅ ቦምብ፣ 9 ሽጉጥና 83 የተለያዩ የሽጉጥ ጥይቶችን ከ11 ተጠርጣሪዎች ጋር ይዞ ምርመራ እያጣራ እንደሚገኝ የገለጸው የአዲስ አበባ ፖሊስ በህገወጥ የጦር መሳሪያ ዝውውር ላይ የሚያደርገውን ክትትልና ቁጥጥር አጠናክሮ እንደሚቀጥል ገልጾ ህብረተሰቡ አሁንም አካባቢውን ከጸረ ሰላም ኃይሎች በንቃት እንዲጠብቅና ጥቆማና መረጃ በመስጠት ለጸጥታ አካላት እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርቧል። አራዳን እንደገና የልማት ፕሮጀክቶች ማስጀመሪያ መርሃ ግብር በተለያዩ የልማት ስራዎች ተጀመረ። የአራዳ ክፍለ ከተማ አስተዳደር በ90 ቀን እቅድ የሚሰሩ የአራዳን እንደገና የልማት ፕሮጀክቶችን የብልጽግና ፓርቲ አዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ መለሰ አለሙና ሌሎች የከተማና የክፍለ ከተማ እንዲሁም የወረዳ አመራሮች፣ የህዝብ ተመራጮች፣ ባለሀብቶችና የተለያዩ የህብረተሰብ ክፍሎች በተገኙበት የመሰረት ድንጋይ በማስቀመጥ ተጀምሯል። የብልጽግና ፓርቲ አዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ መለሰ አለሙ በማስጀመሪያ ፕሮግራሙ ላይ እንደተናገሩት አራዳን እንደገና የልማት ፕሮጀክት የፓርቲያችን ጉባኤና የጠቅላይ ሚኒስትር ዶክተር አብይን አቅጣጫዎች በመያዝ የህዝቡን አንገብጋቢ ችግር ለመመለስ እየተከናወኑ ካሉ የ90 ቀን የልማት ፕሮጀክቶች አካል መሆኑን ገልጸዋል። በኢትዮጵያ የሲሚንቶ አቅርቦት ከፍተኛ ኢኮኖሚያዊና ማህበራዊ ችግር እያስከተለ ነው ተባለ። በኢትዮጵያ የሲሚንቶ አቅርቦት ችግር ከፍተኛ ኢኮኖሚያዊና ማህበራዊ ችግሮችን እያስከተለ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ወቅታዊውን የሲሚንቶ ጥረትንና አቅርቦት ችግርን ሁኔታ አስመልክቶ ኢቢሲ ሳይበር የንግድና ቀጠናዊ ትስስር ሚኒስቴር ዴኤታን አቶ ተሻለ በሊሁንን አነጋግሯል። በዚህም የሲሚንቶ አቅርቦት ችግርን ለመቅረፍ በዋናነት የሸማቾችን ማህበራት አቅም ለማሳደግ ትኩረት ሰጥቶ እየተሰራ መሆኑን አቶ ተሻለ ገልጸዋል። እስካሁን ሲያጋጥም የነበረውን የሲሚንቶ ምርት ጥረትን ካለው ፍላጎት ጋር ለማጣጣም መንግስት፣ የሸማች ማህበራትና ግለሰቦች በጋራና በትብብር ለመስራት ወደ ተግባር ተገብቷልም ነው ያሉት። ከዚህ ጋር ተያይዞ በህግ የተቀመጠውን የሸማች መብትን ለማስከበር በሀገር አቀፍ ደረጃ እስከታች ወርዶ መተግበር የሚያስችለው ስራ እየተከናወነ መሆኑን አቶ ተሻለ ገልጸዋል። በተለይ ኢትዮጵያ በገጠማት የውስጥ ግጭትና ጦርነት ምክንያት ብሎም በንግድ መዛባት አቅርቦት እጥረት እያጋጠሙ ያሉ የሲሚንቶ ችግሮችን ለመቅረፍ ቀድሞ የንግድ ውድድርና ሸማቾች ባለስልጣን ወደ የሸማቾች መብት ጥበቃ ዳይሬክቶሬት መመለሱንና በተቀናጀ መልኩ ወደ ተግባር መገባቱንም ተናግረዋል። ተቋሙ በአፍሪካ ከ26 ሀገራት በላይ አባላት ካሉት ኮሜሳ ድርጅት ጋር አጠቃላይ የሸማቾች የምርት ጥራትና መጠን ዙሪያ በጋራ ለመስራት የሚያስችል ስምምነት መፈራረሙንና በመጪው የፈረንጆቹ አዲስ ዓመት ላይም ወደ ስራ እንደሚገባም አቶ ተሻለ በልሁ ገልጸዋል።
ከውጭ ምንጭ ወዳገኘነው መረጃ እናልፋለን። ቻይና ከሩሲያ ጋር በኃይል ዘርፍ ያላትን ትብብር ይበልጥ ለማጠናከር ዝግጁ መሆኗን ፕሬዝዳንት ሺ ጂንፒንግ ገለጹ። ፕሬዝዳንት ሺ አራተኛው የቻይና ሩሲያ የኃይል ፎረምን አስመልክተው ባስተላለፉት መልእክት የኃይል ዘርፍ ትብብር ለሀገራቱ የሁለትዮሽ ግንኙነት ይበልጥ መጠናከር የመሰረት ድንጋይ የሚጥል ነው ብለዋል። ከዚህ ባለፈም ዓለም አቀፍ የኃይል ደህንነትን ለማስጠበቅ አዎንታዊ ሚና እንደሚጫወትም ተናግረዋል። ቻይናና ሩሲያ ከተጋረጡባቸው የውጭ ስጋቶችና ተግዳሮቶች አንጻር በኮሙኒኬሽንና በሌሎች ዘርፎች ያላቸውን ግንኙነት ይበልጥ ማጠናከር እንደሚገባ አጽንኦት ሰጥተዋል። ቻይና ከሩሲያ ጋር በኃይል ዘርፍ በትብብር ለመስራት ቁርጠኛ መሆኗን የገለጹት ፕሬዝዳንት ሺ ለዓለም አቀፍ የኃይል ዘርፍ ደህንነት ሁሉም አካላት በቅንጅት ሊሰሩ እንደሚገባ መጠየቃቸውንም ሺንዋ ዘግቧል። አሁን ደግሞ የዕለቱን የአገሪቱ ዋና ዋና ከተሞች ያየር ሁኔታቸውን ጠቁማቸዋለን። እንደ ኢትዮጵያ ሜትሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 8 ከፍተኛው 23 በአብዛኛው ፀሐያማ፣ ባህር ዳር ዝቅተኛው 12 ከፍተኛው 28 ከፊል ደመናማ፣ ድሬዳዋ ዝቅተኛው 19 ከፍተኛው 32 ፀሐያማ፣ ሐረር ዝቅተኛው 12 ከፍተኛው 25 ፀሐያማ፣ ጋምቤላ ዝቅተኛው 22 ከፍተኛው 35 ከፊል ደመናማ፣ አሶሳ ዝቅተኛው 13 ከፍተኛው 28 ከፊል ደመናማ፣ ሐዋሳ ዝቅተኛው 12 ከፍተኛው 29 ከፊል ደመናማ፣ መቀሌ ዝቅተኛው 11 ከፍተኛው 23 ፀሐያማ፣ ሰመራ ዝቅተኛው 19 ከፍተኛው 34 ፀሐያማ፣ እንዲሁም ጅግጅጋ ዝቅተኛው 13 ከፍተኛው 26 ፀሐያማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን ለተረቡ ህዳር 21 ቀን 2015 ዓ.ም ተመረጥ ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ ያደረስኩ ነው ያት ከማል በቴክኒኩ ስንታየሁ ለማ አብራናችሁ ቆይታ አድርገናል። መልካም ቀን።